ፓትርያርኮች፣ አበው ሊቃነ ጳጳሳት፣ የጉባኤው ታዳሚዎች፣ በቅድሚያ እንኳን ለ37ኛው አጠቃላይ ዓለም አቀፍ መንፈሳዊ ሰበካ ጉባኤ ስብሰባ ደረሳችሁ። የዋሽንግተን ዲሲ እና አካባቢው እንዲሁም የምዕራብ አሜሪካ ካሊፎርኒያ አህጉረ ስብከትን አጭር ዘገባ እንዳቀርብ ስለተፈቀደልኝ ምስጋናዬን በአክብሮት አቀርባለሁ። ሰላምንና አንድነትን በተመለከተ በመጀመሪያ የ27 ዓመትን የጠብ ግድግዳ አፍርሶ የተበተኑትን ሰብስቦ በአንድነት ላገናኘን ለልዑል እግዚአብሔር ክብርና ምስጋና ይግባው። ብፁዕ ወቅዱስ አቡነ መርቆሬዎስ እንኳን ወደ ሀገሮና መንበሮ በሰላም ተመለሱ። እንዲሁም በውጭው ዓለም በቅዱስነታቸው አንብሮተ እድ ተሾማችሁ ብፁዓን አበው ሊቃነ ጳጳሳት እንኳን ወደ ሀገራችሁ በሰላም መጣችሁ እያልኩ የተሰማኝን ልባዊ ደስታ እገልጣለሁ። ብፁዕ ወቅዱስ አባታችን አቡነ ማትያስ ቅዱስነቶ የአሜሪካ ሊቀ ጳጳስ በነበሩበት ዘመን የጀመሩትን የሰላምና የእርቅ ጉዞ በእርሶ የፕትርክና ዘመን የጀመሩትን ስራ አስፈጸሞ ባለ ታሪክ ያደረጎታልና እንኳን ደስ ያለ። የአምስተኛው ዙር እርቀ ሰላም የተከናወነው በሀገረ ስብከታችን ዋሽንግተን ዲሲ ከተማ በመሆኑ ሀገረ ስብከታችንንም እድለኛና ባለታሪክ አድርጎታል። በታሪክም አምስተኛ የዋሽንግተን ዲሲ የሰላምና የአንድነት ጉባኤ ተብሎ እንዲጠራ ያደርገዋል። ለዚሁም የሰላምና አንድነት ጉባኤ ከኢትዮጵያ ለመጡት ብፁዓን ሊቃነ ጳጳሳትና የልዑካኑ ቡድን በዋሽንግተን ዲሲ የሚገኙ ሊቃነ ጳጳሳት በአሜሪካ የኢትዮጵያ ምክትል አምባሳደር እንዲሁም የአድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣቶች እና ሕዝበ ክርስቲያኑ እጅግ ደማቅ አቀባበል በዳላስ የአውሮፕላን ማረፊያ ተደርጎላቸዋል። ቅዱስ ሲኖዶስ በሁለት ተከፍሎ እንደቆየ በሁሉም ዘንድ የታወቀ ነው። ይህ መከፋፈል በሀገር ቤት ካለችውና ካለችው ቤተ ክርስቲያን ይልቅ በውጩ ዓለም ባለችው ቤተ ክርስቲያን ላይ ችግሩ የጎላ በመሆኑ በተፈጠረው ክፍተት ገለልተኛ የሚባል ስም አብያተ ክርስቲያናት እንዲቋቋሙ በር ከፍቷል። ይህ በመሆኑ የመለያየትና የመከራው ዘመን በውጭው በሚኖሩ የቤተ ክርስቲያን አገልጋዮችና ምዕመናን ከማንኛውም በላይ ጎልቷል። ጠቢቡ ሰሎሞን ለሁሉ ጊዜ አለው እንዳለው የሰላምና የአንድነት ዘመን ደርሶ ዛሬ በእኛው ዘመን ለሁለት የተከፈለው ቅዱስ ሲኖዶስ በእኛው ዘመን አንድ በመሆኑ በእጅጉ አስደስቶናል። በዚህ ምክንያት በአሁኑ ሰዓት በሁሉም አህጉረ ስብከት ገለልተኛ የነበሩ አብያተ ክርስቲያናት ወደ እናት ቤተ ክርስቲያን በመመለሳቸው ገለልተኛ የሚባል ቤተ ክርስቲያን በአህጉረ ስብከታችን ሙሉ በሙሉ ተወግዷል። ከ20 ዓመታት በላይ ያስቆጠረው የሰላምና የእርቅ ሂደት እልህ አስጨራሽ ቢሆንም ታሪክ የማይረሳቸው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቤተ ክርስቲያኑ ባላቸው ከፍተኛ አክብሮትና አድናቆት ለሰላምና ለእርቁ በሰጡት ትኩረት እርቁ ሊሳካ በመቻሉ በአህጉረ ስብከታችን ስም ለጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ ምስጋናችንን ከአክብሮት ጋር እናቀርባለን።
ቀደም ሲል እርቁ አራት ጊዜ መሞከሩ ይታወሳል። የአሁኑ አምስተኛው ዙር እርቀ ሰላም ቤተ ክርስቲያን ለአንድነቱ ያደረገችው ጥረት እንደተጠበቀ ሆኖ በሁለቱ በኩል የተወከሉ አበው ሊቃነ ጳጳሳት ብፁዕ አቡነ ኤልያስ፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ጎርጎሪዎስ፣ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ሚካኤልና ብፁዕ አቡነ ቴዎፍሎስ ከሀያ ዓመት በላይ የፈጀውን የእርቅ ጉዞ ያለማንም ጣልቃ ገብነት በሦስት ሰዓት ብቻ ያለምንም ልዩነት በሰላም በመፈጸማችሁና በማስፈጸማችሁ ታሪክ ሲዘክረው የሚኖር በመሆኑ በአባቶቻችን ኮርተንባችኋል፣ እናመሰግናችኋል። እንዲሁም የሰላምና የአንድነት ልዑካን ኮሚቴ ለዚህ አብይ ጉዳይ ከልዑካኑ ማረፊያና መሰብሰቢያ አዳራሽ ጀምሮ ሁኔታዎችን በማመቻቸት አስፈላጊ የሆነውን ነገር ሁሉ እያስተባበራችሁ በማቅረብ ከተለያዩ ዓለማት በግል ገንዘባችሁ የአይሮፕላን ትኬት በመቁረጥ በቦታው ቀድሞ በመገኘት በአጠቃላይ ጊዜያችሁን፣ እውቀታችሁን፣ ጉልበታችሁንና ገንዘባችሁን ያለምንም መሳሳት ራሳችሁን መስዋዕት በማድረጋችሁ አህጉረ ስብከታችን ሲዘክራችሁ የሚኖር አኩሪ የተዋህዶ ልጆች በመሆናችሁ ኮርተንባችኋል፣ እናመሰግናችኋለን። በአህጉረ ስብከታችን ስለተገዙ ሕንፃ ቤተ ክርስቲያናት በተመለከተ አንደኛ በኦሪገን ስቴት ፖርትላንድ ከተማ የኪዳነ ምሕረት ቤተ ክርስቲያን ሕንፃ ገዝተው ቅዳሴ ቤቱ ተከብሯል። ሁለተኛ በካሊፎርኒያ ስቴት በሎስ አንጀለስ ከተማ የቅዱስ ሚካኤል ቤተክርስቲያን ሕንፃ ገዝተው ቅዳሴ ቤቱ ተከብሯል። ሶስተኛ በቴነሲ ስቴት ሜምፊስ ከተማ የቅድስት ማርያም ቤተክርስቲያን ሕንፃ ገዝተው ቅዳሴ ቤቱ ተከብሯል። ቀደም ሲል በሜሪላንድ በሰማዕቷ በቅድስት አርሴማ ስም በተገደመ ቦታ ላይ ሕንፃ ቤተክርስቲያን ለመስራት ብፁዕ አቡነ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ሕርያቆስ የከልባታና ሀዲያ ሆሳዕና ሀገረ ስብከት ሊቀ ጳጳስ በተገኙበት የመሰረት ድንጋይ ተቀምጧል። አምስተኛ በናሽቪል ቴነሲ የሀገረ ኖኅ ኪዳነ ምሕረት ቤተክርስቲያን ለካህናት ማሰልጠኛና የህፃናት ትምህርት ቤት ለመገንባት በገዙት መሬት ላይ የመሰረት ድንጋይ ተቀምጧል። አዲስ የተተከሉ አብያተ ክርስቲያናትን በተመለከተ በፖርትላንድ ኦሪገን የመጥምቁ ቅዱስ ዮሐንስ ቤተክርስቲያን ተቋቁሟል። ሁለት በጆርጂያ ስቴት አትላንታ ከተማ የቅዱስ ጊዮርጊስ ቤተክርስቲያን ተቋቁሟል። ሶስት በፍሎሪዳ ስቴት ታምፓ ከተማ የቅዱስ ጊዮርጊስ ቤተክርስቲያን ተቋቁሟል። አራት በቨርጂኒያ ስቴት በአሌክዛንድሪያ ከተማ የቅዱስ እግዚአብሔር አብ እንዲሁም በፌርፋክስ ከተማ የቅድስት ማርያም ቤተክርስቲያን ተቋቁመዋል። አበይት በዓላትን በተመለከተ በ2010 ዕለት ዓመት የመስቀል ደመራ በዓል 19 አጥቢያ አብያተ ክርስቲያናት በዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ካቴድራል ቅጥር ግቢ በርካታ ካህናት በሺህ የሚቆጠሩ ምዕመናን በተገኙበት ደመራ በመለኮስ በድምቀት ተከብረዋል። እንዲሁም በተመሳሳይ በአትላንታ፣ በዳላስ፣ ቴክሳስ፣ በሲያትል እና በሌሎችም ከተሞች በሚገኙ አጥቢያ አብያተ ክርስቲያናት በህብረት በመሆን በደመቀ ሁኔታ በዓሉ ተከብረዋል። የጥምቀት በዓልም እንዲሁ በተመሳሳይ ሁኔታ ተከብሯል። የሁለቱንም በዓላት ሙሉ ዝግጅት በዩቱብ ድረገጽ መመልከት ይቻላል። ስልጣነ ክህነት በተመለከተ በ2010 በጀት ዓመት አሜሪካ ተወልደው ያደጉ ገብርኤል ቁና የተማሩ 35 ዲያቆናትና 5 ቀሳውስት ስልጣነ ክህነት ተቀብለዋል። በሶማሌ ክልል በጅግጅጋ ለደረሰው አሰቃቂ እልቀት የተደረገ ጸሎትና እርዳታ በተመለከተ በኢትዮ ሶማሌ ክልል በጅግጅጋ እና አጎራባች ከተሞች የሀገር ፍቅር የሃይማኖት ክብር በሌላቸው የጉሊትና የግራኝ የግብር ልጆች አማካኝነት በህዝበ ክርስቲያን ላይ ያነጣጠረ ጥቃት በመፈጸሙ በእጅጉ አሳዝኖናል። አብያተ ክርስቲያናት ተቃጥለዋል። ካህናት ቤተ መቅደስ ታርደዋል፣ በእሳት ተቃጥለዋል። ምዕመናንም በአሰቃቂ ሁኔታ ተገድለዋል። ብዙዎች ከቀያቸው ተሰደዋል። ይህ ድርጊት
ዘመነ ሰማዕታትን እንድናስታውስ አድርጎናል። ሆኖም በጅግጅጋ ያሉ ክርስቲያኖች የሃይማኖት ጽናታቸውና የተቀበሉት መከራ ለእምነታችን ታላቅ ጽናትን ሰጥቶናል። ለእነዚህ የዘመናችን ሰማዕታት ቤተ ክርስቲያን ሰማዕትነት በተቀበሉበት ከተማ አጥማቸው በአንድ ቦታ አክብራ በማስቀመጥ ሰማዕታት ጅግጅግ አድርጋ በማክበር ለትውልድ የሃይማኖት ጽናትን የታስተምርበት ይገባል እናምናለን። ሁላችሁ እንደምታስታውሱት በሊቢያ ተመሳሳይ ድርጊት ተፈጽሞ ነበረ። በእርግጥ የሊቢያውን ያህል የጅግጅጋው የሚዲያ ሽፋን አላገኘም። እናዝናለን። የግብ ሰማዕት መባል አገር መውጣትና በባዕድ እጅ መታረድ እንዳለብን ለእኔ ግልጽ አይደለም። በዚህ በደረሰው እልቂት በሀገረ ስብከታችን በሁሉም አጥቢያ አብያተ ክርስቲያናት ጸሎተ ፍትሐት ተደርጓል። በሀገረ ስብከታችን አስተባባሪነት ለተቃጠሉት አብያተ ክርስቲያናት ግንባታና ለተጎዱት ወገኖች መርጃ ይሆን ዘንድ በሶማሌ ሀገረ ስብከት ለዚሁ ተብሎ በተከፈተው የባንክ ቁጥር ከጥቂት አብያተ ክርስቲያናት ጊዜው አጭር ስለነበር በማስተባበር ይቀጥላል። ስቦታው ከጥቂት አብያተ ክርስቲያናት አብያተ ክርስቲያናቱ ለመዘርዘር ጊዜ ስለሚሆን የተዋለውን 2,479,677 ብር ገቢ ተደርጓል። ብፁዓን ወቅዱሳን ፓትርያርኮች፣ አበው ሊቃነ ጳጳሳት፣ የጉባኤው ተሳታፊዎች፣ የቀደሙ አባቶቻችን ዘመኑና ጊዜው በፈቀደላቸው መጠን ይህን አብይ ጉባኤ ለ37 ዓመታት አካሂደው ውጤታማ በመሆን ቤተ ክርስቲያን አሁን ለደረሰችበት እድገት በማብቃት ለዚህ ትውልድ አስተላልፈዋል። አሁን ያለንበት ዘመንና ትውልድ እንደ ትናንቱ ሪፖርት በማዳመጥ ብቻ አሜን ብሎ የሚሄድ ሳይሆን በግልጽ ውይይት የሚያምንና የሚጠይቅ ትውልድ መፈጠሩን አንዘንጋ። መሬት ወርደው ሳይታዩ ሪፖርቶች ላይ ብቻ በኮሚቴ ግምገማ አድርጎ ደረጃ በመስጠት ውጤታማ መሆን አስቸጋሪ ነው። አሰራራችን ዘመኑን ካልዋጀ የሥራ ሪፖርት ሳይሆን የሥነ ጽሑፍና የድርሰት ምድር ሆኖ እንዳይቀር ስጋት አለኝ። በጉባኤው መክፈቻ ከብፁዕ ወቅዱስ አባታችን ከብፁዕ አቡነ ማትያስ እንዲሁም ከብፁዕ ዋና ሥራ አስኪያጅ በተላለፉት አባታዊ የሥራ መመሪያ የውይይት ሀሳቦች ላይ ትኩረት በመስጠት በሰከነ በሰለጠነ መንገድ ሰፊ ውይይት ሊደረግባቸው ይገባል። ለመሆኑ የቤተ ክርስቲያናችንም እድሜ ጠገም ዘርፈ ብዙ ችግሮች እንኳን በሰዓት በወራት ውይይት ለመፍታት ይቻል ይሆን? እባካችሁ በትህትና እለምናለሁ፣ ሙስናን እንጂ ውይይትን አንጸየፍ። በመጨረሻ ለሀገረ ስብከታችን መጠናከር በጸሎታችሁ እንድትረዱን በታላቅ ትህትና እየጠየቅ ከዋሽንግተን ዲሲና ከካሊፎርኒያ አህጉረ ስብከት ከቅዱሳን አባቶቻችን በረከት ለመቀበል ያህል ያስገባነውን $5,000 በምንዛሬው 137,500 የኢትዮጵያ ብር ለብፁዕ ወቅዱስ አባታችን በታላቅ ትህትና አቀርባለሁ። ስላዳመጣችሁ እናመሰግናለን።